ጥለስት ለንተመልካቻችን ያውሉ ማለዳ ነው የዛሬ 15/2013 ያውሉ ማለዳዎችም ነግራችሁ በቃላላም ራውኔ በቅድሚያ ማርሲናዎችን ልንገራችሁ ጠቅላይ ሚኒስትሩ ሀገር መምራት ስላልቻሉ ስልጣን መልቀቅ አለባቸው ሲሉ ዶክተር ደሳለኝ ጫኔ ተናገሩ። ያብሊ ቀምብር የነበሩት ዶክተር ደሳለኝ ጫኔ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ የደረሱ ጉዳቶችን ጠቅሰው ዶክተር አብይ ሀገር መምራት ስላልቻሉ ስልጣን ይልቀቁ ማለት ጽፈዋል። በዝርዝር እናያለን። በቤሻንጉል ጉምዝ ክልል መተከል ዞን በተፈጠመ ጥቃት በርካቶች እንደሞቱ የኢትዮጵያ ሰብአዊ መብት ኮሚሽንና አምኒስቲ ኢንተርናሽናል ገልጿል። ጥቃቱን በአካባቢው ያለው የጸጥታ ኃይል ለማስቆም የወሰደበት ጊዜ ረጅም በመሆኑ በርካቶች በሌሊት ተገድለዋል ተባለ። አርቲስት አማኝ በየነ መንግስት በዜጎች ላይ የሚደርስን ጥቃት እየተከላከለ አይደለም ሲል ተናገረ። በመተከል ጥቃት የተሳተፉ አንድ ሚኒስትር በአዲስ አበባ በቁጥጥር ስር ውለዋል። ኢዜማ የግድያ እውነተኛ መንስኤ የሚያጣራ ኮሚቴ ቋቋም ሲል ጥሪ አቅርቧል። በዝርዝር እናያቸዋለን። አብራችሁን ቆዩ። በቤኒሻንጉል ጉሙዝ ክልል መተከል ዞን በተፈጠመ ጥቃት ከ100 በላይ ነዋሪዎች መገደላቸውን ይሰማኩ ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን በቤኒሻንጉል ጉሙዝ ክልል መተከል ዞን ትላንት በተፈጸመው ጥቃት ከ100 በላይ ሰዎች መገደላቸውን ገልጿል። በቤኒሻንጉል ጉሙዝ ክልል መተከል ዞን ማክሰኞ ለሊት ለረቡዕ አጥቢያ በሰላማዊ ሰዎች ላይ በተከፈተ ጥቃት ከ100 በላይ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽንና አምኒስቲ ኢንተርናሽናል ገልጿል። ቢቢሲ በተጨማሪ በጥቃቱ አካባቢ የነበሩ የአይን እማኞችን ጠቅሶ እንደዘገበው በአካባቢው በሚገኝ ሆስፒታል የሚሰሩ የጤና ባለሙያዎች ነገሩ በማለት እንዳሰፈሩ ከሆነ እስካሁን የሞቱ ዜጎች ቁጥር 120 ሰዎች ሆኗል ነው የተባለው። የሞቱ ሰዎች ቁጥር 120 ደርሷል ነው የተባለው። የክልሉ መንግስት ኮሙኒኬሽን ኃላፊ አቶ መለሰ በየነም በጥቃቱ በትክክል ምን ያህል ሰዎች እንደተገደሉ ለመግለጽ ባይችሉም ቁጥሩ በጣም ከፍተኛ እንደሆነ ለቢቢሲ አረጋግጧል። ይህን ጥቃት በቤኒሻንጉል ጉሙዝ ክልል ውስጥ ያለው የሰብአዊ መብት ጥበቃ በከፍተኛ ሁኔታ እየተዳከመ መሄዱን እንደሚያሳይ የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ ላይ አመልክቷል። የአምኒስቲ ኢንተርናሽናል እና በቤኒሻንጉል ጉሙዝ ክልል የተገደሉ ሰዎችን አስመልክቶ ባወጣው መግለጫ እጅግ አሰቃቂ ግድያ በክልሉ የሚኖሩ አማራዎች፣ ኦሮሞዎች፣ ናሻዎች ላይ ያነጣጠረ ነው። ይህ መንግስት ብሔር ተኮር የሆነ ግድያ ለማስቆም በፍጥነት ሊንቀሳቀስ እንደሚገባ የሚያሳይ ነው ብሏል። ኮሚሽኑ ጥቃቱን ተከትሎ ባወጣው መግለጫ ላይ እንዳመለከተው ከሆነ የታጠቁ ኃይሎች በመተከል ዞን ቡለን ወረዳ በኩጂ በተባለ ቀበሌ ውስጥ ጥቃቱን ከሌሊቱ 10 ሰዓት ላይ ፈጽሞታል ነው የተባለው። ለበርካታ የአካባቢው ነዋሪዎች ሞት ምክንያት የሆነው ጥቃት የተፈጸመው የጥቃቱ ሰለባዎች በእንቅልፍ ላይ በነበሩበት ወቅት ቤቶችን በማቃጠልና በተኩስ መሆኑም ተገልጿል። አምኒስቲ ከጥቃቱ ከተረፉ መካከል 5 ሰዎችን እንዳነጋገረና ከነዚህ ሰዎች አንዱ የቡለን ዞን ነዋሪ እንደሆኑ አሳውቋል። በተጨማሪም ሁሉም ድርጅቱ ያነጋገራቸው ሰዎች የታጠቁ የጉሙዝ ብሔር ተወላጆች የአማራ፣ ኦሮሞና ሽናሻ ብሔር ተወላጆችን ቤት እየነጠሉ ጥቃት እንዳደረሱ ተናግረዋል። ኢሰማኮ በበኩሉ ጥቃቱን በተመለከተ ከተጎጂዎችና ሌሎችም በማነጋገር ባደረገው ማጣራት ጥቃቱ ለተፈጸመበት ቀበሌ የተመደበ የፖሊስ ወይም የጸጥታ ኃይል አለመኖሩ መረዳቱን አመልክቷል። ጥቃቱ የተፈጸመባት በኩጂ ቀበሌ ከወረዳው መቀመጫ ቡለን ከተማ 90 ኪሎ ሜትር ርቀት ላይ የምትገኝ መሆኗን ጠቅሶ በቀበሌው የሽናሻ የኦሮሞና የአማራ ተወላጆች ይኖሩበታል። አምኒስቲ እንዳነጋገራቸው 5 ሰዎች ምስክርነት እንደሆነ ደግሞ ጥቃት አድራሾቹ ቤት አቃጥለዋል፣ ሰዎችን በስለትና በጥይት ገድለዋል። እስካሁን ድረስም ቢያንስ 100 ሰዎች እንደተገደሉ ተዘግቧል። የሞቱ ቁጥር አሁንም ሊጨምር እንደሚችል ነው አምኒስቲ ያሳሰበው። የሰብአዊ መብት ጥሰቶች የሚከታተለው ድርጅት መንግስት ይህንን አሰቃቂ ግድያ እንዲመረምር ጥሪ አቅርቧል። ጥቃት አድራሾቹ ለፍትህ መቅረብ አለባቸው። የኢትዮጵያ መንግስት መሰል ድርጊቶችን ድጋሚ እንዳይከሰቱ ሊከላከል ይገባል ብሏል የድርጅቱ ኃላፊ። አምኒስቲ ኢንተርናሽናል በግሉም የአጥቂዎችን ማንነት ማረጋገጥ ባይችልም ጥቃቱ በስፍራው የሚኖሩ የሌላ ብሔር ተወላጆች ላይ ያነጣጠረ እንደሆነም ይገመታል ብሏል። ከመስከረም ወር ጀምሮ በቤኒሻንጉል ጉሙዝ ክልል የሚኖሩ አማራዎች፣ ኦሮሞዎች፣ ናሻዎችና ገዎች ላይ ያነጣጠረ ተከታታይ ጥቃት እየተፈጸመ ነው ያለው አምኒስቲ። የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ በቡለን ሆስፒታል 36 ተጎጂዎች ሕክምና እርዳታ እየተደረገላቸው መሆኑና ከእነዚህ ውስጥ አብዛኛዎቹ በጥይት ሌሎቹ ደግሞ በቀስት የቆሰሉ መሆናቸውን አረጋግጫለሁ ነው ያለው። በተጨማሪም ጥቃት የደረሰባቸው ሰዎች ሁኔታ የሚያሳዩና የሚረብሹ የፎቶግራፍ ማስረጃዎች ደርሰውኛል ሲል ገልጿል። በጥቃቱ በሰው ሕይወትና በአካል ላይ ከደረሰው ጉዳት በተጨማሪ የደረሱና የተሰባሰቡ ሰብሎች በእሳት እንዲወድሙ መደረጋቸውን ኢሰማኮ አመልክቶ ቢያንስ 18 ያህል የእህል ክምሮች ሲቃጠሉ የተመለከቱ አንድ ተጎጂ በማኝ ጠቅሷል። ጥቃቱ ከበጎጂ ቀበሌ በተጨማሪ በጨላንቆና ዶሸ ቀበሌዎች ቤቶች እየተቃጠሉ እንደሆነ ለኮሚሽኑ የተላኩ መረጃዎች እንዳሉ በመግለጽ በድባጤ ወረዳ ዶበን ቀበሌ ስጋት የገባቸው ነዋሪዎች ከጥቃቱ በኋላ ቀያቸውን ጥለው እየተሰደዱ መሆናቸውን መረዳቱን አመልክቷል። ኢሰማኮ እንዳለው በአካባቢው የተመደበው የመከላከያ ሰራዊት ከጥቃቱ ቀደም ብሎ የፌዴራልና የክልሉ አመራሮች ለማጀብ ስፍራውን ለቆ መሄዱን ተከትሎ ጥቃት መፈጸሙን እስከ እኩለ ቀን መቆየቱን ተነግሯል። ኮሚሽን ያነጋገራቸው ተጎጂዎች እንደሚሉት በጥቃቱ ከሞቱ ሰዎች መካከል አብዛኛዎቹም የሽናሻ ተወላጆች ናቸው። ነዋሪዎቹ ጨምሮም በጥቃቱ በስምና በመልክ የሚያውቋቸውን የቡጂ ቀበሌ ነዋሪዎች ጭምር መሳተፋቸውን ከጥቃቱ የተረ
የተረፉ ተጎጂዎች ለቢቢሲ ገልጸዋል። ኢሰማኮ በቤንሻንጉል ጉምዝ የሚከሰቱ ጥቃቶችን በተመለከተ የፌደራልና የክልሉ መንግስታት አስፈላጊውን ነገር ሁሉ እንዲያደርጉ ሲያሳስብ መቆየቱን ጠቅሶ ይሁንና ጥቃቱን በመልክናም በስፋት እየተባባሰ መጥቷል ብሏል። ኮሚሽኑ በጥቃቱ ላይ ተገቢውን ማጣራትና ጥቃቱን ባለመከላከልም ሆነ በሌላ መልኩ ጥቃቱን የፈጸሙና ያሳሰቡ ሰዎችን ህግ ፊት የማቅረብ ሂደት ከወዲሁ እንዲጀምር አሳስቧል። በተጨማሪም በአካባቢው የሚገኙ የጸጥታ ኃይልና መዋቅር ሰዎችን ደህንነት ሙሉ በሙሉ ለማረጋገጥ የሚያስችል መልኩ በከፍተኛ ደረጃ በአፋጣኝ እንዲጠናከር ጥሪ አቅርቧል። የአካባቢው ባለስልጣናት ጥቃቱን የሚፈጽሙት ኃይሎች ጸረ ሰላም ከማለት ውጭ ማንነታቸው የጥቃቱ ዓላማ በግልጽ አይታወቅም፣ በተለያዩ ጊዜያትም በጸጥታ ኃይሎች በተወሰዱ እርምጃዎች የተለያዩ ቁጥር ያላቸው በጥቃቱም ተሳትፏል የተባሉ ታጣቂዎች መገደላቸው ሲዘገብ ቆይቷል ሲል ቢቢሲ ዘግቧል። ኢዜማ የግድያ ወነተኛ መንስኤ የሚያጣራ ኮሚቴ እንዲቋቋም ጥሪ አቀረበ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በመተከል የተፈጸመውን ጥቃት አስመልክቶ ባወጣው የሐዘን መግለጫ ላይ ክልሉ የዜጎቹ መሰረታዊ መብት የሆነውን በህይወት የመቆየት መብት ማስከበር ባለመቻሉና ድርጊቱ እየተደጋገመ በመምጣቱ የህዝብ ተወካዮች ምክር ቤት እስካሁን የተፈጸሙ አሰቃቂ ወንጀሎችና ክልሉ ለምን ማስቆም እንዳልቻለ ወነተኛ መንስኤ የሚያጣራ ኮሚቴ አቋቁሞ በአፋጣኝ ተጠያቂነት እንዲያሰፍን ጠይቋል። አክሎም የፌደራል መንግስት በህግ አግባብ ጣልቃ በመግባት የዜጎችን ህይወት የመጠበቅና ህግን የማስከበር ስራ ከማስጠበቅ በተጨማሪ አጥፊዎችንና በክልሉ ያሉ ኃላፊነታቸውን በአግባቡ ያልተወጡ አመራሮች ተጠያቂ እንዲያደርግ አሳስቧል። በአካባቢው ለወራት በዘለቀው ጥቃት ሳቢያም ጸጥታውን ለመቆጣጠርና በሰላማዊ ነዋሪዎች ላይ የሚፈጸመውን ጥቃት ለማስቆም ባለፈው ዓመት መገባደጃ ላይ የፌደራል መንግስት ጦርና ሰራዊት የክልሉን የጸጥታ አካላት የተካተቱበት ኮማንድ ፖስት ተደጋጋሚ ጥቃት በሚፈጸምባቸው አካባቢዎች መዋቀሩ ይታወሳል። ነገር ግን እስካሁን ድረስ የበርካታ ሰዎች ህይወት የቀጠፉ ተከታታይ ጥቃቶች እየተፈጸሙ ነው። አሁን የተፈጸመው ለበርካታ ሰዎች ሞት ምክንያት የሆነው ጥቃት በአካባቢው ከተፈጸመው ሁሉም የከፋ እንደሆነ ተነግሯል። አርቲስት አማኝ በየነ መንግስት በዜጎች ላይ የሚደርስን ጥቃት እየተከላከለ አይደለም አለ። አርቲስት አማኝ በየነ በጉሙዝ በመተከል የተፈጠረውን ችግር በተመለከተ ባሰፈረው ጽሁፍ በየቀኑ ዜጎች እየተገደሉ ነው ብሏል። አርቲስቱ አንድ ሹፌር መብራት ሲጥስ በህግ ይቀጣል፣ አንድ የመንግስት ሰራተኛ ከስራው ሲቀር በደሞዝ ይቀጣል። ነገር ግን በየቀኑ ዜጎች እንደ አውሬ በሚታደኑበት የቤንሻንጉል ጉሙዝ ክልል ግን ይህ ሁሉ ሰው እያለቀ ርዕሰ መስተዳድሩ ከጠቅላይ ሚኒስትሩ ጎን ቁጭ ብለው መግለጫ ይሰጣሉ፣ የመተከል አስተዳዳሪ ደግሞ ጭራሽ ግድያውን አልሰማሁ ይለናል ሲሉ አስፍሯል። አርቲስት አማኝ በየነ እንዴት በዜጎች ላይ እንዲህ ይቀለዳል በማለት ጥያቄ ያነሳ ሲሆን ተሸፋፍነው ቢተኙ ገልጦ የሚያይ አምላክ አለም ነው ያለው። አማራንም ሆነ ማንኛውንም ማህበረሰብ ማጥፋት አይቻልም ያለው አርቲስቱ ቢቻል ማኖሮ ከቤንሻንጉል ባለስልጣናት ይልቅ ጣሊያን የተሻለ አቅምና መሳሪያ ነበረው ሲል አስፍሯል። አርቲስት አማኝ በየነም በዚህ ጥቃት ዋነኛ መነሻ አድርጎ የጠቀሳቸው ህገ መንግስቱንና በዘር የተዋቀረ ልዩ ኃይል የሚለውን የክልሎችን ልዩ ኃይል ነው። በመተከል ጥቃት የተሳተፉ ሚኒስትር በአዲስ አበባ በትላንትናው ዕለት በቁጥጥር ስር ዋሉ። በቤንሻንጉል ጉሙዝ መንግስት በመተከል ዞን ከተፈጠረው የጸጥታ ችግር ጋር በተያያዘ እጃቸው አለበት የተባሉ አምስት አመራሮች በህግ ቁጥጥር ስር መዋሉን ትላንት ምሽት በክልሉ መገናኛ ብዙሃን ላይ ይፋ ተደርጓል። በቁጥጥር ስር ከዋሉት መካከል የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር ማህበራዊ ዘርፍ ሚኒስትር ዴታ የነበሩት አቶ ቶማስ ኪኪዊ፣ የቀድሞ የክልሉ ምክትል ርዕሰ መስተዳድር አቶ አድጎ አምሳያም፣ አቶ ሽፈራው ጨሊቦ የቀድሞ የክልሉ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር፣ የመተከል ዞን የብልጽግና ጽህፈት ቤት ኃላፊ አቶ ባንዲያግ ማራ እንዲሁም አቶ አረጋ ባልዲቢ የመተከል ዞን የቀድሞ አመራር የነበሩ መሆናቸው ተገልጿል። በቤንሻንጉል ጉሙዝ ክልል በአጠቃላይ የሚፈጸመው ግድያና በዜጎች መፈናቀል ምክንያት በርካታ የክልሉ ኃላፊዎች በተደጋጋሚ ቢያዙም በሳምንታትና በወራት ውስጥ ተመልሰው የሚለቀቁ መሆናቸውን ነዋሪዎች ይናገራሉ። እነዚህ አሁን የተያዙ ሰዎችን በሚቀጥለው ጊዜ ላለመለቀቃቸው ምንም ዋስትና የለንም ሲሉ ነዋሪዎቹ ይናገራሉ። በተደጋጋሚ ተይዘው ከዚህ በፊት ተጠያቂ ይደረጋሉ ተብሎ የሚታሰቡ ኃላፊዎች ተመልሰው ወጥተው የጥቃቱ አካል እየሆኑ አስተውለናልም ነው የሚሉት። ጠቅላይ ሚኒስትሩ አገር መምራት ስላልቻሉ ስልጣን መልቀቅ አለባቸው ሲሉ ዶክተር ደሳለኝ ጫኔ ተናገሩ። የአብን ሊቀመንበር የነበሩት ዶክተር ደሳለኝ ጫኔ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ የደረሱ ጉዳቶችን ጠቅሰው ዶክተር አብይ አህመድ ሀገር መምራት ስላልቻሉ ስልጣን ሊልቀቁ ማለት ጽፏል። ዶክተር ደሳለኝ ጠቅላይ ሚኒስትሩ ባሳዩት ከፍተኛ የሆነ የአመራር ድክመት፣ ብቃት ማነስ፣ የአገሪቱን ውስብስብ ችግር አቅሎ ማየትና በበቂ ሁኔታ ተረድቶ መፍትሄ መፈለግ ስላልቻሉም ስልጣን እንዲለቁ መጠየቅ መጀመር አለብን ሲሉ በፌስቡክ ገጻቸው ጽፏል። ዶክተር ደሳለኝ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ከ2000 በላይ አማራዎች በቤንሻንጉል ጉሙዝ፣ በደቡብ፣ በኦሮሚያ ክልል በማንነታቸው ተለይተው በጅምላ ሲጨፈጨፉና እንደ ቅጠል ሲረግፉ ዛሬ ብቻ በመተከል ዞን በቡለን ወረዳ ከ250 በላይ አማራዎች አገዎችና አሻዎች በቆዳቸው ቀለም ተለይተው ሲታረዱ የወሰዱት እርምጃ ካለመኖሩም በላይ ለአማራ ዘር ማጥፋት እያሳዩት ያለው ስሜት አልባነት፣ ቸልተኛነትንም እንዝላልነት ለተቀመጡበት ወንበር የማይመጥን ነው ብለዋል።
በተጨማሪም በህዋት 2 አመት ሙሉ ዝግጅት ሲያደርግና በአገር መከላከያ ሰራዊት ላይ ጥቃት አርሶ ወታደሮችን እስከ መግደል መሳሪያዎችን እስከ መዘፍ የደረሰ ጥቃት እስኪያደርስ ድረስ ችግሩን በማቃለል በማናናቅና በማድበስበስ ላሳዩት ድክመትና ኃላፊነት በአግባቡ መወጣት ያለመቻል ጠቅላይ ሚኒስትሩ ከስልጣን እንዲለቁ መጠየቅ አለብን ሲሉ ነው ዶክተር ደሳለኝ ያሰፈሩት። እኒሁ የቀድሞ የአብይ ሊቀመንበር ዶክተር ደሳለኝ በመጨረሻም ክቡር ጠቅላይ ሚኒስትሩ ሆይ ኢትዮጵያን በአግባቡ መምራት ስላልቻሉም ሀገራችን በሩዋንዳ እንደተፈጸመው አይነት የዘር ፍጅት ቀስ በቀስ እያመራች በመሆኑም የኢትዮጵያ ህዝብ ይቅርታ ጠይቀው ስልጣኑን በገዛ ፈቃዱ መልቀቅ እንዳለበት እንደ አንድ ዜጋ እጠይቃለሁ ሲሉም በጽሁፋቸው አስፍረዋል። ተመልካቾቻችን አውሎ ሚዲያን ስለምትከታተሉና መረጃዎቻችንን ስለምትፈልጓቸው ሰብስክራይብ ማድረግ እንዳትረሱ፣ ላይክ እና ኮሜንት እንዲሁም አስተያየቶቻችሁን አስፍሩልን እንላለን። በቃሉ አለመራው የዛኔውን የአውሎ ማለዳ ወሬዎች ነገርኳችሁ። በሚቀጥሉት ሌሎች መረጃዎች እስክንገናኝ መልካም ጊዜ እመኛለሁ።